ካምፕ ፈረንጅ ካምፕ መድሃኒያል ህንጻ ቤተ ክርስቲያን የተሰራው 2013 የካቲት 27 ቀን ነው። ሐዋልዲያ በአባታችን በአባ ጨርነት በኤርምያስ ተባርኮ ሐዋልዲያ የመጣው በየካቲት 27 ቀን መጥቶ የገባው የቤተ ክርስቲያን ለመተከል የበቃው ህዝቡ ቤተ ክርስቲያኗ ስንገለግልባት ስናገለግልባት የነበረችው ቤተ ክርስቲያን ራቅ ስላለ ህዝቡም ደግሞ ብዙ አብዛኛው ወደይ ስለሆነ ያው በስምምነት ህዝቡ ከሁለት ተከፍሎ ከይህና እዚያ ሁሉም በአንድ ተባብሮ እጅና ጓንት ሆኖ ቤተ ክርስቲያኑ ሁሉም በአንድ አገልጋይ አራፊና ጸዳፊ እየሆኑ እንዲገለገል በህዝቡ ፈቃድ ነው አመተነው የተከሉ። ምክንያቱም ይኸው እንደምታየው ዙሪያው ጁንታ ዝሎ ዙሪያውን እሳት እያነደደ ይሰፍሮ ምንም በይ ሰው እንዳያልፍ እያደረገ በይ ሰው እልፍ እንዳይመጣ እያደረገ ተመልሱ እንመታችኋለን እያሉ እያባረሩ ጠቅላላ ይሄ ዙሪያው ያ ተራራ ሁላ ጨርሶ እነሱ ነበር የሰፈሩበት። አሁን በጽዳት ታዞ ተዋርቶ ነው እንጂ ይሄ ያስጠላ ነበረ፣ ዙሪያው ያስጠላ ነበር። አሁን ህዝቡ በጽዳት ተሰብስቦ ታዞ በጽዳት አጽድተን እና ያው እየበሉ እየጠጡ ህዝብ ጠቅላላ እንዲያው ልክስክስ ብሎ ያስጠላ ነበር። የደረሰበት ጉዳት እንግዲህ የሚታይ ነው። ይሄ በሞላ የምታየው ይሄ በጁንታ ነው እንዲህ ያደርገው የጠፋው የሁሉ ጠቅላላ የወደመው። ነሐሴ አንድ ቀን ገቡ። ያው ነሐሴ አንድ ቀን ገብተው በሶስት ነሐሴ ሶስት ቀን ጦሩ ተጀመረ። ጦር ያው እንዲሁም እንደምታየው ሲያደርጉ ኖሩ። በሶስት ገብቶ በአራት በአምስት ወደ ጋይንት ተሻገሩ። እንትምር ደምስ ሰው ሄዱ ሀዛ ሄዱ ሀዛ እንደገና ደግሞ ሀዛ ተመልሰው ነሐሴ 15 ደግሞ ተመልሰው መጡ። ገቡ ሀዛ ለቀው ተመልሰው ገቡ። 15 እስከ 24 መቼም ወንዛና እንዲያ እያለ ቆየ። በ24 ደግሞ ዋናው ጦር ተከፈተ። እስከ 28 ደቀ ድረስ ያው የምታየው አውድመውታ እስከ 28 እዛ ገና ያደንበሩ ያዚያ ደብረ ገነት ችዳመታ ላ ዛ ነው የደረሱት። ግን የጦሩ ልብ ይህን ይዋሉበት በሶስት ያው በሶስት ጀምሮ በአምስት በአንድ ነገር እንትን ብለው ሀዱ ወደ ጋይንት እዚያ ወዲያ ተመልሰው መጡ። ተመልሰው መጡ ወዲህም ደግሞ ሌት ቀን ሳሉም በመጀመሪያ ነሐሴ ሶስት ቀን አንስቶ እስከ አምስት ቀን ሌት ቀን ሳያቋርጥ ተኩሱ ሌት ቀን ሳያቋርጥ አትውጡ አትግቡ እየተባልነ ዝምነት እየተጨፋጨፍነ ነው ይኖር ነው። ከዚያም ወዲያ በነሐሴ አምስት ቀን 11 ሰዓት ቀኑ በ11 ሰዓት ያው ተሸንፈው የኞቹ ተሸንፈው ሲሻገሩ አብረው ተከትለው ሄዱ። ክምር ድንጋይ ሲደርሱ ደግሞ እነዚህ ተሸንፈው ደግሞ ነው ጁንታቹ ተሸንፈው መጡ። ወደይህ አይ መጡ በ24 ይገቡ ዚያዲያ በ14 በአምስትን በ15 አይ ተመልሰው ገቡ። 20 አንስተው ደግሞ እስከ 24 ድረስ ዝም ብሎ ቀን ሌትም አላቋርጥ እስከ 29 ድረስ አዎ እስከ 29 ድረስ ሌት ቀን ሳያቋርጥ እሺ። አልባሳት የሚባል የለም እዚሁ እንዳለ መጻፉ ማለት ነው። ዝናብ እዚሁ እንዳለ ለቀነርነ እዚሁ እንዳለ አልባሳቱ ውድም ሙላ በሙላ መጻፍ የለም ምን የለም። ይሄ እንግዲህ የሚታየው ይሄ በሞላ አንድ ይቀር የለም የወደመ ነው። እሺ ከዚህ ይሄ ጀሶ እዚህ ላይ እንዳለ ጀሶ ይሄ ወደ አስደነው ነው እንጂ ይሄ ቀረጭታለን ያው ለወደ ብጀር ነው። እዚህ ላይ እንዳለ ሲመታው ያው ተበላሽቶ በቃ እዚህ ላይ እንዳለ ሲመታው ጠቅላላ ዝናብ ሲከረመበት ቤተክርስቲያን የተጎዳው ያው ጤራው መታየው ወደ 300 ስንት ቆጥቆጦ ያው አንድ የሚያገለግል የለም ተናላል። ቤተ እግዚአብሔር እሷ መታየ ምናምን የለ እች እቃ ቤቱ ምናምን የለ ቆርቆሮ ተጎድቷል። አልባሳቱ መጽሐፍማ ውስጥ እኛ እንትን ስነዳ እዚያ እንዳረግነው ሲነዳድሉት ዝናብ እየገባ ብዙ መጽሐፍ በላሽቶብን 345 ቆርቆሮ ነው። እዚያ ውስጥ መንበሩ ተመቷል ውስጥ ያው አይገባም እንጂ ያው ተመቷል። አልባሳት ቅዳሴ መጽሐፍ
ወንጌል ግጻዊ መስቀልም እንደው ነይሁድ ማለት ከዚያ ባሻገር ይሄ እንግዲህ ግርግዳው እየዞርን ነው ያለነ የተፈታተከውን ካህናት አባቶች እየደረሰው ግብተስኪያ እንዳገልግሉ ታግደው ያው ተሰደው ቆላ ደጋ ያሉ ሲመጡ ይባረራሉ ያው ያግፍ ምን ይርሳል የሞተ የለም የተመታ ተመቶ በጥይት የሞተ የለም እንጂ ስቃውማ ለህደው አብሎ ሲመጡ እነሱ ሰፍሩ ቆላ ደጋ ሲሉ አይከረሙት ምን ካንተ ገንቶ አይግድም እኛ ምን ሸሽተና እንደተቀነ ስናረ እንደው ግብተን ስናደርስ እየገለበጥን ለሱን እንትን እያልን እየገባን ችዳ እናደርሳለን እኛ እንኳን አላደረስም። የራሳቸውን ነው የቀበሩት? ራሳቸውን ነው ስቀብረው ሰው ይኸው ስንመጣ ይኸው ወርቆና ቀብሮ ተገኘ። እኛ ሞታለን ሸሽተን ወዲያና ዲከርን መጥቶ ሀይ ሰፈር መሸ ሰፈሩ ሀይ ነው ሀይ ማት የወረደው ያሁን ለአንድ ዝናብ ይህም አገልግሎት ታገደ። በተስኪያኑም ቄስም እንዴት ብሎ ይግባ አገልግሎት ታግዶ ያው ፍስለታን በሙሉ በሚገለበግ ጊዜ እነሱ ሰፈሩበት ሳይገለገል ምን ሳይል ይህን ሲሰቃይ ከረመ። ያው አሁን እንደተነገረው አለቀቁ ወዲህ ነው እንጂ የተከፈለው ሳይከፈት ምን ሳይል ውስጡም ዝናብ ዝም ብሎ የላው የተነደለ ጊዜው ዝናብ ገብቶ ለሽ ብሎ በዝናቡ መጣ። የመጣፍ ልጅም አሁን አዲስ የተሰጠ ሁላ መጣፍ እዚያው እርግፍ ብሎ ቀረ። ምን እነግርሃለሁ? ምን እዚያ የሰማይ በረዶ ማለት ነው ሌት ቀን ሳቋርጥ እዚያ ጊዜ ቆዩ። በ29 ግን ነጻ ወጣን። በ29 ነጻ ወጣን። ሸሽቶ ሄዱ። መድኃኒዓለም በቸርነቱ ሸኘልን። አውዲስ በሰላም እንኖራለን። ቤተ ክርስቲያኑ ግን ዙሪያውን ተከበነው እንዲህ ብጥስጥስ አድርገው የገደሉት እና እስከ 28 ድረስ ያው የተዋጉበት ኖሮ በ28 ያው ለቀው ሄዱ። በ29 ሰላም ያገኙ። በ29 ዙሪያው እኮ ቀብር ነው። ይሄ ባህር ሁላ ውስጡ ሁላ ጨርሶ እንትን ሬሳ ነው። እዙ ታዞ ቀብሮ ነው እ እዙ ታዞ ነው። አሁን እንግዲህ ቅድም እንዳለው በልማት መንሶ ያስጠላል ነበር፣ ቦታው ያስጠላል ነበር። ይሄ ቀብሩ በይሰው አለድ ብሎ በተሻለ መሳብ ሸቶ መንጫትን በልማት እንደገና ወጣት እየታዘዘ ታዞ ብዙ ሆነ። ወደዚያ እየወሰደ አፈር አልብሶ ነው እንጂ መንጫ የሬሳው ሰው መንጫ ጠፍቶ አይደል የከረመው። አረ ወላርታ ምናምን ስም ቁጥር አለው እና በባህር ዛፉ ልክ አይደል ዝም ብሎ ተቀብሮ የቀረው በባህር ዛፉ ልክ ነው። ረ ቁጥሩ ሙሉ ቁጥራል ሚቆጥ በባህር ዛፍ ተቆጥሮ ያደርጋል እንዴ? ዝም ብሎ በባህር ዛፉ እንደነበሩ በዚህ ዋለ ሆጭ ብሎ የቀረው ዝም ብሎ ማንስ ቆጥሮት ማን እንትን ብሎ ለመሄድና ለመራመድ ተጠይፈን እንኳን ልንቆጥር ቀርቶ በጦርነት ይኸው ይሄ ቦታ መሸ መድሉ ሆኖ የዚያን ጊዜ አልተተከመ እንጂ መዋያ ነው። ተዋግተው የሸሹ ጊዜ አሸሽተው ገቡ እንጂ በጦርነት የገቡት የዚያኛው ጦር ወደዚያ ሸሽ ወደ ጎንደር ሸሽ ይሄኛው በይመተው ገቡ። እነሱ ጦርነት ስንት 3 ቀን የተዋግተው የገቡት ያን ጎራ ይዘው ተታኩሶ አለ የገቡት። እዚያ ለምደው ነው ዛሬ መተው ትታዋል። በዚያ ጊዜ ለምደውት ቦታውን ያን ጊዜ ያዩት መታወሻ አንለቃትም ብለው ዛሬ በሚያውቃት መጥተው ነው ይችን ቦታ ያማሩ ፎርቶ አለ። ይህም ካቦ ይሄ ፎርቶ ነበር። ይችን አይተው የዚያን ጊዜም ተጋሮች መጥቶች ገቡ። እኔው ትግሬ ወታደሩ የኛ የመንግስቱ ኃይለማርያም ወደት አይ ነበረ። ጨፍጨፈው ተሻግረው ተከትለው ንፋስ መውጫ ገቡ። እዚያው ጎንደር ገቡ። የደረሰበት ጉዳት ያው የጥይት የተፈናጣሪ ነው። ውስጡ መቅደሱ ራሱ 78 ላይ በቃ በውባው ብሏል። እቃ ቤቱ ከአንድ ቦታ ላይ በጣም ተጉርቷል። ደጀ ሰላሙም ተጉርቷል። አዲሱ ግንባታ ላይም አርፏል። የቤተ ክርስቲያኑ 78 ላይ በቃ ዝም ብሎ በውባው ብሎ ነው ያለው እንትን መስሎ በጣም ጉዳት ደርሶበታል ማለት ነው። የፊተኛው ይህንን የመተው በዚህ በኩል ያለውን የመተው ይሄ በዚህ ዳር ያለው የመተው የፊተኛው ነው።
መጀመሪያው ነሐሴ 3 እሺ፣ የሁለተኛው መስከረም 24 ቀን። እርሶ ነበር እዚህ ግቢ ውስጥ? አዚው አልተለየሁም፣ አዚው ውስጥ ነኝ። እኔ በሱ ኃይል መቼም ካይህ ደርሻለሁ። እኔ ጉዳት አልደረሰብኝም፣ ያው ከዚሁ ውስጥ ነው፣ አልወጣሁም፣ ምንም ጉዳት አልደረሰብኝም። የለም የገላመጠን የለም፣ ወደዚህም አልገቡብኝም። ወደ ግቢ ቤተ ክርስቲያን ግቢ ውስጥ አልገቡም። ይሄ ዙሪያው ነው፣ ዙሪያው ባጥሩ ዳር ለዳር ነው ምሽግ ያለ። ውስጥ ከዚህ አልገቡብኝም፣ እኔ በማየው ጉዳይ ማለት ነው። የለም ከዚህ ግድም አገልጋይ የለም፣ አልተቀመጠም፣ ሸሽቶ በረሃ ሂዷል። ምእመናንም የለም፣ አገልጋይ የለም፣ ምእመናን የለ፣ ሁሉም በቃ ሸሽቶ በረሃ ነው የሄደ። እኔ ብቻ ነኝ ከዚህ ቁጭ ብዬ ያሳለፍኩ ሁሉን። መውቀራ ማርያም በ64 ዓመተ ምህረት ነው የተከልነው። ያው አባቶቻችን አሉ፣ አንደኛ እነ ተስፌ ተበጀ፣ እነ መምህር የመለሰ እና ደግሞ ያው ፍላቴ እንደሻው እኒህን ቋሚ ያደረገነ በመውጣት በመውረድ ከአዲስ አበባ ከመሪያ በመመላለስ እነዚህን ነባር አድርገነ ተክለነ ኖረናል። አሁን ስለዚህ ቦታዋ እንግዲህ ይችን ቦታ እንግዲህ የመልካም ወዳጅ የክፉ አማላጅ በመሆኗ አዳጋነቷን ከዚህ በሁለተኛ በፊተኛው ጊዜ ጦር እንትን እያለች እየከላች ከብዙ አዳጋ ያወጣኝ ናት። ታወተጉ ከአይማጥ ስላሴ ነው የወጣ። አይማጥ ስላሴ ይባላል፣ ቅዱስ ስላሴ አይታይ። እንዴትማ ያው አሁን ያልኳቸው ሽማግሎች በመለማመጥ በመጎናበስ በዝምድና ያው ወጣነ ገደልነ ገደል ገባነ ብለው በመለማመን በሊቀ ካህናት ገላው ተለማምጠው ወጥተው ወርደው ነው ያመጧት። በዚያን ጊዜ ነው እና አሁን ዋናው ነገር ቃል ኪዳኗ ነው የሚታየው። ቃል ኪዳን መናኖች እንዲሁ እየመጡ አገራቸውን እንግዲህ ሞታችን ስደት ሊጣችን ሲራስ እያሉ እየሄዱ መልሳ እያመጣይ አንዱ እሱ አንዱ ጻድቅ አንዱ ደግሞ ከቤተ መቅደስ በሳጥን ተቀምጧል። በሳጥን ተቆልፎ የእሷን ደግነቷ ነው እንጂ ገንዘብ አይደለም የምንፈልገው፣ የሰራውን ታምራት ነው። እንዲህ እያደረገች ያኖረኝ ናት። አሁንማ አዳጋው ሁሉ ይሄ ሁሉ ይሄ ሁሉ የወደቀ ሁሉ አዳጋ አወጣናለን እንጂ የገደለችን ነገር የለም፣ የተጎዳ ነገር የለም። ቤተ ክርስቲያኗ ይኸው አንዳንድ ክላስጥ እንትን ቢለው ይሄ ብቻ እንጂ ሌላ ነገር ምንም የለም። እና እሷ አማልዳላንም እሷ በምላሽ ወጣይን እንጂ ግልቱ ማማት ነው። ንብረት ያለው ሰው ንብረቱን ይዞ ወደ በረሃ ሄደ። ንብረት የሌለው ሰው ግን ሲስጎጠጎጥ፣ ሀብት ያለው ሰው ለምሳሌ ሀብት ስልህ በጎታው ጥሬ ሽሮ ዱቄት ያለውን ያንን እየዘረፉ እንደፈለጋቸው እያደረጉ ደዋለ። የሰው ሞት ግን ምንም የለም፣ ደህና ነው። አዎ መቼም የተወሰነ እንዲህ አጋጣሚ ነው። አሁ እንዲህ አጋጣሚ ሙቷል። ከዚህ አገልጋይ ዋና ቀዳሽ ቄስ ማለት ነው ሙቷል። ከኛ ቄስ አለነ በላይ ይባላል ሙቷል። እንዴት ነው አሟሟታቸው? ያው ከቤቱ እንዳለ ንብረቱን ያን ቤቴና ያለው ሲል ሲል ተው ቤቴና አይቼ መለሳለሁ ሲል ገደሉት። ወደ ዋሻ ተሸሽጎ ነፍስ ተፈሪ ናት። ኋላ ገቢ ያለ ጊዜ እጀ ቤቴን ዘራፊ እኔው መናጡ የዘርፈውት ከሆነ ሲለው ብሎ ሄዶ ሲል ያው ገደሉት ሞተ። ባጡ ነው የተመታው። ባጡ ምንድን ነው? ያው ክላስ ነው። እኔ ክላስ ነው የምመታው። ለሎታል ለሎላት ያው ተነድሏል ተነዳድሏል ነው ጉዳቱ የደረሰበት። ነሐሴ 3 ቀን የመባቻ በእንግዲህ በገበሬ ዙሪያ የሰንበቴው ገቡ። ከዚያ ጀምረው እስከ ነሐሴ 29 ድረስ ይችን ቦታ በቃ
የጦርነት የተክስ በረዶ ይሁላ ይሄ እንትኑ ቤተክርስቲያኑ እቃ ቤቱን ድልድል ያለው በዚያ ችግር ነው። በጁንታ ምክንያት ከባድ መሳሪያ ስናይፈር ዲሽቃ ነው ከባዱ። እዚህ የጣሉን ባርዛ በሁለት ሰው ቅፋይ ይታያል። አሁን ታያዋለህ። እንደገና መትረጊሱ ስናይፈሩ የለም። ይሄ ብጥስስ አድርጎታል። ውስጡ ብጥስስ አድርጎታል። የወደቀ ጊዜ እንትን ያለ ጊዜ ነፈርሰ ጊዜ እንትን ይሄ ጽዱም አንድ ቀን ሁሉም ወድቀው አንድ ቀን ምኑ ነው የወደቀው? ወሩ ከባዱ እንትን ያለው የለጋው ጊዜ ወደቀ። ከዚያም ያንን ቤት ወድቆ አረፈበት። በቃ በሙሉ ይህን ሁላ ፍንጣሪ በሙሉ ሂዶ ቤቱንም እቃ ቤቱን ያጠፋው የዚያ ጊዜ ነው። ከዚያ ቤተ ክርስቲያኑ ጁንታ ገብቶ ምድብ ውድብ ሰርቶ ተቀመጠ። ልዩ ኃይል መጥቶ እዚህ የገባ ጊዜ እዛ ጊዜ እየተመጀረደ ቤተ ክርስቲያኑን ማስጠፋ ይኸው ባርዛፉ የወደቀ ጊዜ እነሱ ራሳቸው እዚህ ናቸው አሉት። እነሱን መታለ ብሎ አይቶ እንዲህ አድርጎ አለም የጠፋቸው እና አሁንም በዚህ ያለው ቤት ብታየውም ይቺ ቀብሩ ቤቱ በሙሉ በውጭ የሰንበት ተማሪ ቤት ሁላ በሙሉ ብትስ ብሎ ው ትናንትና ነው ተከርክሞ ባርዛፉ የወረደው እና ይሄ ነው ችግር የደረሰበት። እሺ፣ ይሄ ቆርቋሮ 32 ቆርቋሮ ይሆናል። 32 ዚንጎ ቆርቋሮ ነው የደረሰበትም ያው በጦርነቱ ምክንያት ችግር ነው የደረሰበት። ከዚያ ደግሞ የተለያዩ ይሄኛው 25 ቆርቋሮ ይሆናል የቀብር ቤቱ። ይሄኛው 25 ቆርቋሮ 40 ቆርቋሮ ይሆናል። አዚያ ደግሞ ላይኛውም ብዙ ቆርቋሮዎች ወድመዋል። እንደገና ደግሞ የእቃ ቤቱ ደግሞ 80 ቆርቋሮ የሚሆን ወድሟል። እንደዚህ ያሉ ብዙ ነዋለ ነዋይ ወድመውብናል በጁንታው ምክንያት። ግን የሞተብን ሰው ያው ካይ ከቤተ ክርስቲያኑ ብዙ ሰዎች ብዙ ህዝብ ተጠግቶ በመለኮቱ ወጥቷል። ያው ከሌላ ቦታ ግን አንድ ካህን ሙቶብናል። የኛው የደብሩ ካህን የሚሆን ከቤቱ ሙቶብናል እንጂ በይህ ምክንያት እንደዚህ ብለን ተርፈናል። የቤተ ክርስቲያኑ ንብረት የናውና ቅደሳት የሚቀመጥበት ያ በቃ ቤቱ ያ ብዙ ያልሆነ ሆኗል። ያ ነው ሌላ እንግዲህ ለቤተ ክርስቲያን እኮ የአውልቱ ያ መግቢያው አሳየው አውልቱ አለ ያ መግቢያው ያ ሁሉ በቃ ከጥቅም ውጭ ሆኗል። የሚታይ ነገር ነው። ከስሯል። ያ በአካል የሚታይ ነገር ነው። እቃ ቤት ደጀ ሰላም ያው እቃ ቤት ደጀ ሰላም እና ደግሞ ይኸው ቤተ ክርስቲያኑ አውልቱ እኒ ናቸው። አይ ብዙ መቼ እንዳታለውሶ ነው እንጂ ያው ብዙ ዝናቡ የጣለ ጊዜ ያፈሳል። ያው ጣይ ሲሆን ጣይ ያው መቼ እንዳ አልብሰን ጠቅላላውን እቃ ቤቱ ቢታይ ውስጡ ገብቶ አልባሳቱ በሙሉ አሁን ከነሐሴ ደክቶ ዝናብ ሲከርም ቸንዳ ለብሶ ነው የከረም በሙሉ ጭራሽ አንያውን ውልቅልቅ ብሎ አቁቶ ምንም እንዲያው ከምን ጣለው ሀምን ይግባ ምናምን ሀምን ይከረም እየተባለ ነው የከረም። ያማ የእግዚአብሔር ትእዛዝ ሁኖ ወደዚህ ጠልፎ አመጣው እንጂ በዚያ ወዲያ እኮ ብዙ ባህር ዛፍ አልቋል ጨርሶ የዚያ እንትን ከባድ ፍንጣሪ አልፎ አጥፍቶታል። እዚህ የመጣው ከዚህ ላይ ወደቀ። ከዚያ ያለ ሰው እግዚአብሔር መድኃኒዓለም ጦለታቸው እንትን ብሎ እንትን አለ። ቢያንስ 80 ያላነሰ ሰው ነው ህዝብ እንዳለ እግዚአብሔር እመቤቴ መልሳ ወደዚህ ዘመታ ይዘላል። በጋሪ ነው መጣው እና ይሄ ችግር ደርሶበት ያቺ ቤተ ክርስቲያን ገና ራቁቷን ተቀምጣ ታድጋለች እያልን ይኸው እንደዚህ ያለ ማታ ነው ሲፈላባት ይከረመ ማለት ነው። ምንም አሁን ቀደም ሰው የረዳትም ነገር የለም። አንድ ደካማ ሰት ጎናቸው ገና እንዲያው ወደ 20 ሺህ ብር እኔ ያሰራታለሁ ምናምን አሉ። ምንም ነገር የለም። ያችን ማዚያ ወዲህም ያን አስገቡ ማነው ስማቸው ነው እንጂ አጠደ ማርያም የሚባሉ ሰት ጎናቸው ያችን እንዲያገቡ ከዚያ ወደዚያ ሌላ ምን ጠያቂ የላትም። አልባሳት እንኳን ሌላ እንዲያው ይሄ ያጣንጧፍ ምንም ነገር የላትም። ጭራሽ ማስቀደሻም እንዲያው ለአመት ማስቀደሻም የምትበቃ ታቦት አይደለችም። ዝም ብላ ነው ያለችው።
እኛ አንዳንድ በጎ አድራጎች ካሉ ምናልባት ለነፍሴ ብለው የሚያሰሯት ከሆነ የሚረዳነ ካለ እንጂ ገበሬው ጨርሶ አንኛው ድሬቱ ምንም የለው። እኛ እግዚአብሔር እሱ እመቤቴ ፈቅዶላት የሚያሰራ ካለ መንግስት ሳይሆን በጎ አድርጎት የሚያሰራልን ከሆነ ያሰራልን። እንግዲህ ገበሬውስ የሚረዳውም ነገር የለም። ዝም ብላ እንዲህ እንዳለች ትኖራለች እድሜ ልክ ማለት ነው። ይህ ከፊት ለፊታችን የምትመለከቱት ቤተ ክርስቲያን ቅድስት ሞቀራ ማርያም ይባላል። ደብረ ጸቢጥ በሜዳው በስተ ግራ በኩል የሚገኝ ቤተ ክርስቲያን ነው። ይህ ቤተ ክርስቲያን እንደዚህ አሁን በካሜራ አይን እንደሚታየው ምንም አይነት ጉዳት ያልደረሰበት ይመስላል። ነገር ግን አባቶች ካህናት፣ አገልጋዮች እንደሚናገሩት በቤተ ክርስቲያኑ በውስጠኛው ክፍል ከሰማይ የሚመጣውን ጨረር ወለል አድርጎ የሚያስታይ እጅግ በርካታ ቀዳዳዎች አሉት። በከባድ መሳሪያ ብዙ ጊዜ አካባቢው በመደብደቡ የተነሳ ፍንጥርጣሪው እጅጉን ቆርቆሮውን ጎርቶታል። Thank you.